ሁላችንም ሆዳችን ሲጮህ ሰምተናል። ሲረበን ብቻ ነው ወይንስ ሌላ ምክንያት አለው? በመጀመሪያ ግን ላይክ እና ፎሎ ማድረግ እንዳይረሳ። ሰላም፣ ዶክተር ብሩክ እባላለሁ። ህክምናንም ቀለል አድርጌ በአኒሜሽን 3D ቪዲዮዎች አስረዳለሁ። ሆዳችን አንዳንዴ ሲጮህ መቼስ ያልሰማ ሰው አይኖርም። ብታምኑም ባታምኑም ግን ይህ ምግብ እንድትበሉ ማስታወሻ ነገር ብቻ አይደለም። ይኸውላችሁ ጨጓራችሁና አንጀታችሁ ባዶ በሚሆንበት ጊዜ ለቀጣይ ለሚመጣው ምግብ ለመዘጋጀት ብለው ይኮማተራሉ። ይህ መኮማተር ወይንም ኮንትራክሽን ውስጥ የቀሩ ምግቦች ካሉ ወደ ውስጥ ይገፋቸዋል። ይህ ሂደት ደግሞ ሆዳችን ባዶ በሚሆንበት ጊዜ ጎልቶ ይሰማል። ለዛም ነው ጮክ ብሎ የሚሰማን። ሐሳባችሁን በኮሜንት አስቀምጡልን። ላይክ እና ፎሎ ማድረግ እንዳይረሳ።